ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በእናንተ በተመልካቾች የጥያቄ መሰረት በእርሾ ተበልቶ የማይጠገብ ስፖንጅ የሆነ የቫኒላ ኬክ ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁ እንቆዩ፣ ወደ አሰራሩ እንሄድ። ለኬኩ የምጠቀማቸው 2 ከግማሽ ኩባያ የዳቦ ዱቄት፣ 1 ኩባያ ለብ ያለ ወተት፣ 3 እንቁላል፣ ግማሽ ኩባያ ስኳር፣ 1/4 ኩባያ ጨው የሌለው ቅቤ፣ 1 የሻይ ማንኪያ እርሾ፣ 1 የሻይ ማንኪያ ቫኒላ እና ጨው ናቸው። ቅቤውን በማይክሮዌቭ አቀልጠዋለሁ። ሶስቱን እንቁላሎች እየሰበርኩ የማቀላቅልበት እቃ ውስጥ አደርጋቸዋለሁ። እንቁላል ውስጥ 1/4 ኩባያ ስኳሩን አስገብቼ አዋህዳቸዋለሁ። ስኳሩ ከእንቁላሉ ጋር እየተዋሃደ እየሟሟ ነው። ከወተቱ የተወሰነ አድርጌ በደንብ አዋህዳቸዋለሁ። ያቀለጥኩትን 1/4 ኩባያ ወይም 4 የሾርባ ማንኪያ ጨው የሌለው ቅቤ አስገባለሁ። የቀረውን ወተት እያደረግኩ በደንብ አዋህዳቸዋለሁ። ለሽታ 1 የሻይ ማንኪያ የሚሆን ቫኒላ አስገብቼ አዋህዳቸዋለሁ። አንድ የሻይ ማንኪያ እርሾ ነስነስ አድርጌ አስገባና በደንብ አዋህጄ እርሾ ኩፍ እስኪል ሸፍኜ አስቀምጠዋለሁ። እርሾ ከ10 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ነው ኩፍ ያለው። 2 ከግማሽ ኩባያ የዳቦ ዱቄት ነፍቼ አስገባለሁ። አንድ ሻይ ማንኪያ ጨው ጨምሬ በስፓችላ እያዋሃድኩ አቦካዋለሁ። ሊጡን በአንድ ሚክሰርም ቢሆን ማቦካትም እንችላለን፣ ግን ስናቦካው በጣም ማዋሃድ የለብንም። በጣም ካዋሃዳችሁት ኬኩ ፍርፍር ያለ መሆኑ ቀርቶ እዛው የተያያዘ ጥብቅ ያለ ኬክ ነው የሚሆነው። ዱቄቱ ከሆዱ ጋር ተቀላቅሎ ከቦካ በቂ ነው። እንደኔ በስፓችላ ወይም በማማሰያ ነገር በሹካ ብታዋህዱት ወይም ብታቦኩት ይመረጣል። ልስልስ ፍርፍር ያለ ኬክ ነው የሚሆነው። ሊጡን አብኩቼ ጨርሻለሁ። ኩፍ እስኪል ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ። ሊጡ ከ1 ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ ነው ኩፍ ያለው። የማበስልበት እቃ ኬኩን እንዳይዝብኝ ዙሪያውን ዘይት ስፕሬ ቀብቼ ሊጡን አድርጌ አስተካክለዋለሁ። ኬኩን በሞቀ ኦቭን 350 ፋራናይት አድርጌ ለ40 ደቂቃ በስለዋለሁ።
ኬኩ ከ40 ደቂቃ በኋላ ቆንጆ ሆኖ በስሎ ወጥቷል። ቶሎ እንዲቀዘቅዝ ከእቃው አውጣዋለሁ። ኬኩ ከለላ አይን እንዲያምር የአፕሪኮት ማርማራት በብሩሽ ቀባዋለሁ። ማርማራቱ ሳይቀባም ቆንጆ ኬክ ነው የሚሆነው። እናንተ ከፈልጋችሁ ገልብጣችሁ ዱቄቱን ስኳር ነስነሳችሁ ማቅረብም ትችላላችሁ። ኬኩ ቀዝቀዝ ብሏል፣ ልቆርሰዋለሁ። በጣም ቆንጆ ልስልስ ፍርፍር ያለ ኬክ ነው የሆነው። ለቁርስ ለመክሰስ በሻይ በቡና በወተትም በልታችሁ አጠጉት። በዚህ መልኩ ሰርታችሁ እንድትሞክሩት እየጋበዝኩ ዛሬን በዚያ በቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።